بنون برتو كندس أترج عدرقو بأونات النافتين بمانجس يمي غزواتم ناتشو بيتا كريستيانين انداي ناتشو بلين يمي تأبقواتنا يمي تاززو اللاتم ناتشو وغنو تشي يهتوبيا توهادو بيتا كريستيان يملو عالم يمنوتو مريت هون عالج ليلة عمنات بمدر داقيم عيس سرام توهادو عاتشين منفساوي أباتنتوا مدرن هلو يكدنال ببقو أباتوش تمر عالج تباركا عالج يتوبيا أرتوكس توهادو بيتا كريستيان بسوستا عين تتبق عالج عندنيا ببرهاناويو يتوبيا منغست كولتنيا ببيتا كهنت سوستنيا ببيتا مرفاق ويمدمو مماكرتا كهانات سيهون يهلو مراس زيابير منفس كدو سيهونال كفم زكم يميل نغير يلم عندنيا برهاناويو يتوبيا منغست መጪው የትንሳኤው ዘመን ከተወደደችው ኢትዮጵያ ተነስተው አፍሪካን መካከለኛውን ምስራቅን ጀምሮ በመደበኛ ግዛት አካቶ የሚያበራ ልዑልም ድንግልም የሚነክሱበት የተራሮች ሁሉ አናት ነው። በሕግጋተ ሥላሴ የሚጸነው ብርሃናዊው የኢትዮጵያ መንግስት ዓለምን ሁሉ በበላይነት የሚገዛ የሚያስተዳድር ነው። በተዋህዶ እምነታቸው የጸኑ በልዑልም በድንግልም የተመሰከረላቸው እረኞች ናቸው። በመላው ምድር የልዑልን ሕግ የሚዘረጉ ለተዋህዶ እምነት ዘብ ከሚቆሙት ሶስቱ አካላት አንዱ ነው። ሁለተኛ ቤተ ክህነት በመጪው የትንሳኤው ዘመን እንደ አዲስ በአባቶቻችን መንገድ በጸናችው የተዋህዶ እምነታችን የምትታነጽናት በበቁ አባቶች ዛሬም በውስጧ ሆነው ነገር ግን ፍጹም በዳቢሎስ ተረክተው ያሉትን አቅፋ ከውስጧም ተገፍተው በውጪ ከቅጥሯ ውጪ ሆነው ወድቀው በእንክርት በእስራት በመራብ በመሰደድ በጥቅሉ በታላቅ ጉዳት ውስጥ ሆነው ያሉትን ጨምራ ልዑል በሚያውቃቸው በቀባቸው ባጸደቃቸው በወደዳቸው የክህነቱንም ስልጣን በቅድስና ያለነቀፋና ህጸጽ የጨበጡትን በመሪነት አስቀምጣ ዓለምን ሁሉ የምትመራ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቤተ ክህነት ናት። ወገኖቼ ዛሬ የምትዋት ቤተ እምነታችሁ በዲያብሎስ በነገሱ የጨለማው እምነቶች ፍጹም ተመታለች። ቀበሮ ተኩላ እባብ ጊንጥ ወርሷታል። ክብሯ ተገስሷል። ንግድ ገንዘብ መውደድ ትዕቢት ኑፋቄ ራስን ማስመለክ ምእመኑን ላወሬ መስጠት የገዢዎች መሳሪያ መሆን ይህን ሁሉ በሕይወታቸው ያነገሱ ተኩላዎችን ሹማና አንግሳለች። በካሃዲዎች ተሞልታለች። ስሟ እንጂ ከአገልጋዮቿ ሕይወት ያለው እምነት ጠፍቷል። ይህ ሁሉ ግን ቀደምም አሁንም በዚህ መልእክት የሚረጋገጠው ተዋህዶ እንደገና በክብር በታላቅ ግርማ አምላኳን ድንግልን አንግሳ ተኩላና ቀበሮን ጠርጋ ትነሳለች። ተዋህዶ እምነታችን በቀጥታ እንዳይኗ ብለን ትጠበቃለች ትመራለች። ሶስተኛ ቤተ ምርፋቅ ወይም መማክርተ ካህናት ሲሆን የሁሉም የበላይ ራስ እግዚአብሔር መንፈስ ቅዱስ ይሆናል። ከፍም ዝቅም የሚል ነገር የለም። ቤተ ምርፋቅ ይህ አካል ራሱን ችሎ በቤተ ክህነቱም በመንግስታዊ አስተዳደር ተቋማት ጎን ለጎን የሚቆም አካል ነው። ስራው የተዋህዶ ቤተ ክርስቲያንን ዶግማዋን ቀኖኗን ጠብቃ መጓዟን ዕለት በዕለት የሚከናወነውን ስርዓተ አምልኮውን በሕጉ በስርዓቱ አለ ሕጸጽ መከናወኑን የሚከታተል አካል ነው። ይህ አካል ከሁሉም በላይ በበቁ አባቶች ሥላሴም ድንግልም በመሰከሩላቸው የሚዋቀር ነው። ሁሉም አባቶች የክህነት ሥልጣናቸውን የጠበቁ የሚሆኑበት ነው። በቤተ ክርስቲያናችን አስተምህሮ ከፍታውን የጨበጡ መሆንም የሚገባቸው ናቸው። በአባቶቻችን አጠራር አራት አይናዎቹ የሚባሉትን ማለት ነው። በመንፈሳዊ ዕውቀቱ ብቻ ሳይሆን ለስጋውም ዕውቀት ከሌላው የማይተናነስ አጠቃላይ ዕውቀት የጨበጡም ናቸው። በዚህ አካል የሚመደቡ አባቶች እጅግ የከበሩ በመንግስትም በቤተ ክህነትም የሚወደዱ የሚከበሩ የሚፈሩም ናቸው። በሕዝቡም እንዲሁ የሚወደዱም ናቸው። በሕግጋተ ሥላሴ በታወጀው ሥርዓተ አገዛዝ ውስጥ ሥልጣናቸውና ኃላፊነታቸው የተገለጸና የሰፈረ ስለሆነ ከዚህ በላይ መግለጹ አስፈላጊ አይደለም። በጠቅሉ ሦስተኛው አይን ናቸው። የተዋህዶ ቤተ ክርስቲያን በሦስት አይን ትጠበቃለች ተብሎ በጠቅሉ የተገለጸው ለዚህ ነው። እግዚአብሔር መንፈስ ቅዱስ ወገኖቼ የእግዚአብሔር ሕዝቦች ኢትዮጵያ በሥላሴ በድንግል የተወደደችው የነገሰችው ኢትዮጵያ ሕይወቷ የሆነችው ተዋህዶ ቤተ ክርስቲያናችን የብርሃናዊው መንግሥት አገዛዝም የሁሉም ራሳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመሆኑም እግዚአብሔር መንፈስ ቅዱስ የሁሉም ዓለምን የሚመሩ የሚገዙ የልዑል የድንግል ባሮች መንግሥታት ንጉሥን ሁሉ መሪያቸው ዳኛቸው አስተማሪያቸው ነው። ይህ ሁሉ
በስላሴ ኃይል ይፈጸም ዘንድ ተወስኗል። እንግዲህ ጠፊው ትውልድ ሩቅ አለምህ ቅርብ ያደርከው ከሃዲ ከንቱ ትውልድ ብታምነውም ባታምነውም ሰምተኸውም ከሆነ ሰማኸው እንጂ አታየውም። እንዳፌዝክ እንደተፈላሰፍክ እንደዘለፍክ ለአንተም በዚሁ መልክ በብዙ እጥፍ ይሰፈርልሃል። በውርደት በከባድ ሰቆቃ ከምድረ ገጽ በአስጨናቂ መልአከ ሞት ትወሰዳለህ። እጣህ ይህ ነው። የብርሃኑን ዓለም አንተም ዘርህም በፍጹም አታዩትም። የተዋህዶ አርበኞች፣ የእግዚአብሔር ሕዝቦች፣ እነሆ እግዚአብሔር የሚገሥጸው ሰው ምስጉን ነው። ስለዚህ ሁሉን የሚችለው የአምላክህን ተግሣጽ አትናቅ። እርሱ ይሰብራል፣ ይጠግንማል፣ ያቆስላል፣ እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም። በራብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትፈወሳለህ። ጥፋትም ሲመጣ አትፈራም፣ በጥፋትና በራብ ላይ ትስቃለህ። ከምድረ በዳ ከአራዊትም አትፈራም። ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናል። የምድረ በዳም አራዊት ከአንተ ጋር ይስማማሉና ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጎበኛለህ፣ አንዳችም አይጎልብህም። ዘርህም ታላቅ እንዲሆን ትውልድህም እንደ ምድር ሳር እንዲሆን ታውቃለህ። በወራቱ የእህል ነዶ ወደ አውድማ እንዲገባ በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይህችን መርምር፣ የሰማነውም ይህ ነው ይላል የልዑል ቃል በመጽሐፈ ኢዮብ ከምዕራፍ 5 ከቁጥር 17 እስከ 27። ወገኖቼ የእግዚአብሔር ምርጦች አይዟችሁ፣ እንባችሁ ይታበሳል፣ ቁስላችሁ ይፈወሳል። ያለ አባት ያለ እናት አይደላችሁም። የሰፈራችሁትን መከራ የለፋችሁበትን የጨለማ ዓለም ዲያብሎስ ያደረሰባችሁን እስር፣ እንግልት፣ ማሳደድ፣ ረሃብ፣ ስቃይ፣ ውርደት ሁሉ በልዑል ፊት በድንግል ፊት በቁጭት ታስበዋል። ብድራቱን ይከፍላሉ። የሆነው ሁሉ ለእናንተ ለበጎ ነው። አባታችሁም እናታችሁም ሁለቱም አሁን ደርሰዋል፣ ካጠገባችሁም ናቸው። እንደ ጥጃ የምትቦርቁበት ዘመን እነሆ ከፊታችሁ ነው። ሁለመናችሁ ይፈወሳል። ስለ እናንተ ቅዱሳን መላእክት ሁሉ ይተጋሉ። የጠላቶቻችሁን ጥፋት በመልካሙ ስፍራ ሆናችሁ ትመለከታላችሁ። ብድራታቸውን በሰፈሩት 10 እጥፍ ሲሰፈርላቸው ታያላችሁ። ምድሪቱንም ትወርሳላችሁ፣ ከምርኮም ፍጹም ትጠግባላችሁ። ቀኑም ሌቱም ምድሪቱም ማኅፀኗም ስለ እናንተ ያላቸውን ሁሉ ይሰጣሉ። የተወደዳችሁ በእሳት የተፈተናችሁ እንቁ የልዑል ልጆች ናችሁ። የተዋህዶ ኦርቶዶክስ አርበኞች እንዲሁም ባላችሁበት በዓታችሁ በቅንነታችሁ በየዋህነታችሁ እግዚአብሔርን በመፈለጋችሁ የተጎዳችሁ ሁሉ ዛሬ ታስባችኋል። አትፍሩ፣ አትደንግጡ። ወገኖቼ ይህንን ለእናንተ እናገር ዘንድ በዋናነት የታዘዝኩበት ነው። እንግዲህ አትፍሩ፣ አትደንግጡ። ያለፈው መከራ ትውስታ አያስበርግጋችሁ። ሁላችንም ከየወደቅንበት ከታሰርንበት እንፈታለን፣ እንነሳለን። ልዑል ድንግል ቅዱሳን ሊቃነ መላእክት የጠላትን ምሽግ የትምክታቸውን ክምር የጥፋት እጃቸውን እርዝመት ሊቆራርጡት ሊያጠፉት ሊደመስሱት በጠላቶቻችን አናት ላይ ቆመዋል። ለአንዴም ለሁሌም ወደ ገሃነማቸው ይወርዳሉ። ምን ልበላችሁ ወገኖቼ፣ ወንድም እህቶቼ፣ አባት እናቶቼ እንዲሁም ልጆቼ ድንቅ ናችሁ። ለእናንተ ልዑል ያዘጋጀላችሁን ድንግል ያሰናዳችሁን ብትመለከቱት ይህ ሁሉ ለእኔ ማን ስለሆንኩ ነው? ምንስ ያህል ፈጣሪም ድንግልም ቢወዱኝ ነው ብላችሁ ከመደመማችሁ የተነሳ የደስታ አምባችሁ የማትገቱት እንዲሆን ልገጽላችሁ እወዳለሁ። ዛሬ በምናየው መንግሥታዊ አርቲፊሻል ለውጥ የሚመጣ አንዳች ነገር የለም። እግዚአብሔር ያለው ቀድሞም የተናገረው ፍርዱንም ያሳወቀው ኢትዮጵያ ወደ ትንሣኤው እንድትሻገር ነው። አብሯት የሚሻገሩትም ዛሬ በእምነቱ ስም የሚነግዱትን ቀጣፊዎችና ተኩላዎች አይደሉም። ራሱ ኮትኩቶ ደክሞ በእሳት አንጥሮ ተሸክሞ በማዕበሉ ሁሉ ያሳለፋቸውን አገልጋይ ባሮቹን እንጂ። ወገኖቼ ልትረዱት ይገባል። ልታደምጡም ልትዘጋጁም ይገባል።